የመጀመሪያው ዘይት ተፈቀደ ነበር እና የጸለየበትን ዘይት መጀመሪያ ከኔ ጋር የተፈወሰችው ልጅ ነበር ያማት ነበር እና እሱ ለቋታል ግን አሁን በፋለ ያማታል ከዛ ዘይቱ በተሰጠን በማግስቱ ጧት ላይ ትምህርት ቤት ስቴ እንዴት ነው ዘይቱን ብያዝ ነበር ደብቃ ጠጣችን ይሄ አንቺ ነው በነፃ ሰጥቼሽ እንዳነቀፈ ዳብ ከተጣ ሄደስ ከዛ በኋላ ወዲያው ሽንቷን የመጣስ ቸከራትና ሽንት ቤት ወዲያው ወደ ስትሻና ከዚህ ውስጥ ነው የሚፈስ ነገር ታወቀኛል እና ወዲያው ሁለተኛው ደግሞ ጉንፋን አፍንጫዬ በጣም እንትን ይለኝ ነበር እና ተደፍኖ ነበር ጎበኛ ከመጣ ጊዜ ጀምሮ ከዛ ያንን ዘይት እና አይኔንም ያመኝ ነበር ይቀላል ነበር እና አይኔ ውስጥ ከተጠቁት እንዲገለጭ ከተችልኝ ብዬ አስገባሁት እና አፍንጫ አስተማርጌ ተኛሁኝ ጠዋት ስነሳ አይኔም ነጭ ሆነ አፍንጫዬ እና ሶስተኛው ደግሞ እዛው እኛ ግቢ ሳይነስ ያለበት ልጅ አለ እና ጠዋት ላይ ትልቅ አሰቅሰው ሲሄድስም ብዬ አሞታል ተኝቷል ለሊት አልተኛ ማቀስቅሽ ምን ሆኖ ነው ስላ ሳይነስ ለሊት አላስተኛም ተነስቶበታል አልኩ ታዲያ ምን ችግር አለ እኔ ጋር መድኃኒት አላገኝና ወስጄ የበቀደሙ ነው የዳኒ ነው አልኩትኝና አፍንጫ ውስጥ እንደዚህ ነካውለ ከዛ በኋላ ደህና ሆኖ ስራ ምናምን ነገር ሄደ ሰላም ነው By the way, Wangil, Babetra, Wangil Church of Stagel. Wangil Etra, Kaza Kabit Katibu Etra, Wada Gorabit, Kaburabit Kaza, Wada Mender, Wada Gavaya. Zimman Samar, Mzim Yadar Rokya Lout Naga Wadit Mida Labat, Wada Bit, Kabit Wadit, ከጎረቤት ወዴት ከመንደር ወዴት ወደ ገበያ ከዛ ወደ ከተማ ወጣት በኢየሱስ ጌታ ነው አጠገብነ ካርገውና ቤትን እንዳዘልበሉት ምንድን ነው ልጅሽን ቆጮ ስምሽ ማን ነው ጸዳለ ያ ምንድን ነው አኔ የሆነልኝ እንትና ከዚህ ስንሄድ በጣም በመንፈስ ወይ ነው ነበር ከዛ ሲሄድ በቃ ምንም አልተራፉም ይሄ ስንሄድ ልጆች እዚህ ጨጨጨች አገኘውና ከሳብረን በቃ ምናምን ስራቸው ምንም በጣም በመንፈስ ወደዋ ከዛ እኛ ይሄን መንፈስማ ሳንሰራበት እንመለስም ብለው እዛ በኢየሱስ ቤተክርስቲያን በኩል በጣም ፈራው በቀን እንኳን ምፈራው መንገድ ከነሱ ጋር አንሳፋት ስለዚህ ሄድ እኔ ለውጣት ከዛ በኋላ መንገድ ላይ ምናምን ተቃዊ ባህል ምናምን ይሆን እናት በንዴዎች በንዴ በማታ ምትሰራበት ምናምን ሲሉ እኛ ሽሻ ቤት እንዲዘጋ በቃ ምናምን አያስፈልግም ምናምን እያለን ይህ ነገር ሄድ ስሄድ አንድ ሰውዬ ቁጭ ብሎ እናንተ ቤቶች ምን ባካችሁ ተቸግረሉ ምጸልዩ ምናምን ሲለን ከዛ እኒማልክ ብሽፈራ ብዬ ነበር ምና ሲሉት ከዛ አስፋልቱ ላይ እንደዚህ ብሎ ከበ ከዛ ዘይቱ አጠጡትና ያማብረን እንዲህ ብለን አሜን ብለን ተስማማን ይሄ መንፈስ እንዲህ ሆኖ መቀጠል አለበት በቃ አልና እንትና ከዛ ቤት ሄደን ቤቱ በጣም ትንሽ ነው እዚህ ቸርች ልጆች ናቸው ቀድ ጊዜ የተጋቡ ቁጭ ብለን ቢሆን እንደ በዚህ መንፈስ እንደበለ ስናድር በቃ ስንጸልይ ከዛ እነሱ ልጆቹ ጠቅላላ ፎከሳቸው ወደኔ ሆነ ከዛ አንቺ ህይወትሽ ቻሌንጅ በዛዋል ይሄን ሰብረን ነው ዛሬ የምንለቀው ምናምን አሉ ብዙ አመት ስለኖርን ማለት ነው በዚህ መንፈስ ስንጸልይ በጣም የሚገርሙ አይኔ እንጽር ታዞልኝ ነበረ በንጽር ነበር እና ልጅቷ እንዲህ ብላ አይኔ ማጥቃባችን በቃ ፈውስ ብዙ ቃል ጌታ ወደኔ እንትን አለ አሁን ዛሬ መፈወሴን አላስተዋልኩም ምክንያቱም ህይወቴ ነበር ማስበው ቻሌንጅ ያደረገኝ ነበር ለካ አይኔ ሻሎ ዛሬ ቀን ሙሉ ምን
ሳላረክ ቢሮ ሲሰራ ሲጽፍ ሲጽፍ ዛ ግዜ ጾማ ቀኑ ሙሉ ምንም መነጽላ አለች ለጥሩ ደሞ ራስቸው ዝብየት ዝብ አልኩና ከዛ እሺ ሰው ዘንድ የማይቻል በእግዚአብሔር ዘንድ ሁሉ ይቻላል። አሜን። ትናንትና አስታውሳችኋል። ጆሮ ምን ነበር? ማሰማ ነበር። ተፈወሰ። አሁን ደግሞ ምን ይዞልን መጣ? አሁን ይዤ መጣሁት ከዚህ ከ